እሺ ክሮም ከፍተን ክሮም ላይ ሰርች በተኑ ላይ ከላይ 192 ዶት 168 ዶት 1 ዶት 1 የሚለውን እንጽፋለን። እሱን ጽፈን ሰርች እናደርጋለን። ሰርች እናደርግ ሳይን ኢን የሚለው ላይ አድሚን አድሚን ነው ባይ ዲፎልት። እንግዲህ ሌላ ከያራችሁ ራሱ መስከበት ቻላችሁ አድሚን አድሚን። ከዛ ኢንተርፌስ ሴታፕ የሚለውን ክሊክ እናደርጋለን። ኢንተርፌስ ሴታፕ ክሊክ ስናደርግ ትንሽ እንጠብቃለን። ከስር ያመጣልን ይህን ሲያመጣልን እዚህ ጋር ምንም እናስተካክለው ነገር የለም። ወርታች ሄደን ስታቲክ አይፒ እናደርጋለን። ስታቲክ አይፒ የሚለውን ክሊክ እናደርጋለን። አይስፒዩ ማለት ነው። ስታቲክ አይዲን ክሊክ እናደርጋለን። ከዛ ደግሞ እዚች ጋር ችን ስንመርጥ የመጀመሪያዋን እንመርጣታለን። ከአራቱ የመጀመሪያ 1483 ብሪጅ አይፒ ኤልልሲ የሚለውን እንመርጣለን ማለት ስካንስሌሽን የሚለውን። ከዛ እዛ አይፒያችን እናስገባለን። ከቴሌ የተሰጠን አይፒ እናስገባለን ማለት ነው። እዚህ ጋር አይፒ እንጽፋለን። ከአይፒ ቀጥሎ ደግሞ አይፒ ሰብኔት ማክስ እንጽፋለን። እሱ 255 ድጋሚ 255 ዶት 192 ዶት 0 ስላሽ 18 በመከት ሰራ ይሄ ነው የሚሆነው። ከዛ ዲፎልት ጌትዌይ እንጽፋለን። እዚህ ጋር ማወቅ ያለብን አይፒ እና ሰብኔት ማክስ እና ጌትዌይ ከቴክኒሻኑ መውሰድ አለባችሁ። ይህንን ከሞላን በኋላ መጨረሻ ላይ ሴቭ እናደርጋለን። መጨረሻ ላይ ወረደ ብለ ሴቭ የሚለውን ክሊክ እናደርጋለን። ይህን ከጨረስን በኋላ አሁን ቀጣይ ደግሞ ላን የሚለውን ከላይ ላን የሚለውን ክሊክ እናደርጋለን። እዚህ ጋር ምንም የምንነካው ነገር የለም። ኢንተርኔት ከሆነ ኮንፊገር የምናደርገው መጨረሻ ላይ ዲኤንኤስ የሚለውን ከላይ ዲኤንኤስ ሰርቨር ኦንሊ ዩዝ አውቶ የምለውን ክሊክ አድርገን አውቶ ሳይሆን እኛ ራሳችን የምንሞላው ነገር ስላለ አውቶ ሳይሆን ዩዘር ዲስከቨሪ ዲስከቨርድ የምለውን እነካለን ማለት ነው። ዩዘር ዲስከቨርድ ዲኤንኤስ የምለውን ክሊክ አድርገን በኋላ 884 ጊዜ መሀል መሀል ላይ ዶት አድርገን 8.8.8.8 እናደርጋለን። ሁለተኛ ላይ ደግሞ ኦልተርኔቲቭ ማለት ነው እንደ አማራጭ 8.8.4.4 8844 ማለት ነው። እስከዛ ሴቭ እናደርጋለን። ሴቭ እናደርጋለን። ሁለተኛውን ፓስ ጨርሰናል ማለት ነው። ከዛ ቀጥሎ ደግሞ ከላን ቀጥሎ ያለው ዋይርለስ ምን አለ? በጣም ትንሽ ስለምትቆይ መታገስ አለብን። ይሄችን ኮንፊገር ስናደርጋችን ሞዴም ትንሽ ትቆያለች ማለት ነው። እዛ አንዱ ሴፍ ስትሉ ሴቭ አድርጎ ያኛውን ለማምጣት ትንሽ ስለሚቆይ ትንሽ መጠበቅ አለብን። ከዛም በኋላ ዋይርለስ የምለውን ክሊክ እናደርጋለን። ዋይርለስ ጋር ምንድነው ምንም አነካም። ከላይ ዚቲ የምትላለች ኤስኤስአይዲ ማለት ነው። የዋይፋይ ስም ለመቀየር ስማችሁ ስሙ የምንፈልገውን ስም እዚህ ጋር እንጽፋለን። ኤስኤስአይዲ የምለው ጋር የምንፈልገውን የዋይፋይ ስም እሱን አጥፍተን እንጽፋለን ማለት ነው። ዚቲ የሞዴሙ ስም ይዞ ስለመጣ ነው። እኛ የምንፈልገውን የዋይፋይ ስም እዛ ጋር ሌታ አድርገን መጻፍ እንችላለን ማለት ነው። እዛ ጋር እንጽፋለን። ከዛ ከስር ያለችዋ ደግሞ አውተንቲኬሽን ታይፕ የምለውን ዲሰብልድ የምለውን ክሊክ አድርገን መጨረሻ ላይ ያለውን እነካለን። ያው ይሄ የሴኩሪቲ ሌቪል ነው ጥንካሬው ስለሚያሳይ የመጨረሻው ሀይ ሴኩር ሌቪል ስለሚሆን ማለት ነው። እሱን ክሊክ አድርገን ትንሽ እንጠብቅ እና እዛ ጋ ፐርሼርድ ኪ ይላል ከስር ኢንካፕሱሌሽን ቲኬ አይፒ ይልና ፐርሼርድ ኪ የዋይፋችን ፓስወርድ እናስገባለን። እዚህ ጋ የምንፈልገውን የዋይፋችን ፓስወርድ እናስገባና ይህን ከጨረስን በኋላ መጨረሻ ላይ ሴቭ እንላለን ማለት ነው። ሴቭ እናደርጋለን። ሴቭ ስናደርግ ኦልሬዲ ሴቭ ይሆናል ማለት ነው። እንዳልኳችሁ ቅድም ስለምትቆይ ሴቭ ስናደርግ ትንሽ መጠበቅ አለብን ማለት ነው። እዚህ ጋር ይሄንን እንጨርሳለን ማለት ነው። ሴቭ አድርገን ያው ትንሽ ስለምትቆይ እንጠብቃለን።
ከዛ እንግዲህ ሴቭ ካረን በኋላ ዋይፋይን ከላይ ክሊክ አርገን ስንከፍተው የሞላነ የዋይፋይ ስምና ፓስወርድ እንድንሞላ ጠይቀናል። ፓስወርዳችን ሞልተን እዛን መጠቀም እንችላለን ማለት ነው። ሶ ለዛሬ ይሄንን ይመስላል። እንግዲህ አሪፍ ነገር እንዳያችሁበት ራሳችሁ ኮንፊገር ማድረግ እንደምትችሉ አሳይቻችኋለሁ። እዚህ ጋር መርሳት ያለብን ነገር ምንድነው? አይፒ እና ሰብኔት ማክስ ዲፎልት ጌትዌይ ከቴክኒሻኑ መውሰድ አለባችሁ። የራሳችሁን አይፒ ስጠኝ ብላችሁ መጠየቅ ትችላላችሁ ማለት ነው። ከዛም በኋላ ራሳችሁ ኮንፊገር ማድረግ ትችላላችሁ። ይህን በመስራት ደግሞ ራሳችሁን ቢዝነስ መስራት ትችላላችሁ። አንዳንድ ሰዎች ጋር ሄዳችሁ ኮንፊገር እያደረጋችሁላቸው ቢዝነስ መስራት ትችላላችሁ ማለት ነው። ስለዚህ ጋር አሁን እዚህ ኦልሬዲ ኮኔክትድ ብለዋል ማለት ነው። የቴሌ መስመር ከዛ ካለ የቴሌ መስመር ከሰካችሁ ኦልሬዲ ይሰራል ማለት ነው። ሰብስክራይብ ማድረግ እንዳትረሱ። ለዚህ ዩቱብ አዲስ ከሆናችሁ ላይክ አትሊስት 100 ላይክ እስቲ ላይክ አድርጉ። ይመቻችሁ። እንግዲህ አሪፍ ሰዓት አሪፍ ጊዜ። ባይ ባይ። ቻው።